የግጥሜ ርዕስ ባጭሩ ስልጡኑን መሳሪያ አደረግነው ፋራ ይላል። ፌስቡክ በተባለ የስልጣኔ ዓለም እንደ ድንቁርና የተመቸው የለም። አባራፉን ከፍቶ እንዳሻው ያናፋል። ስልጣኔም አፍሮ አንገቱን ይደፋል። ምን ምርጫ አለው ሌላ? ፌስቡክ በተባለው የኔትወርክ አውላላ አታይን ፈጽሞ ይሉኝታ ድንበሯን በኩራት ስትነግርህ ስድነት ነውሯን ግልብነት ቅዠቷን ድድብና ግፏን እውቀት ተሸማቃ ትዘጋለች አፏን። ኔትወርክ በቀደደው የፌስቡክ ጎዳና ታጅቦ እንደ ታቦት ተከቦ እንደ ጀግና ሲሄድ ሲመላለስ አየሁ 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 በጥሞና በቄንጥ የሚራመድ ስልጡን ድንቁርና። ሄዶ ሄዶም ገደል መግባቱን አውቃለሁ ይቺን ተናግሬ ለምን ሞታለሁ ከመሞት መሰንበት ማን ነው ትንፍሽ የሚል ምን የጎበረበት አላዋቂነት ላይ ስድብ ቀላቅሎበት እንደ ጅብ በመንጋ ሲረባረብበት ሀቅ እጁን ይሰጣል ለቀጣፊ ጉልበት። ይብላኝ እንጂ ለኛ ኋላ ለቀረነው ስልጡኑን መሳሪያ ፋራ ላደረግነው ፈረንጅ ያበጃቸው መች በዚህ ለዚህ ነውና በኢንተርኔት መንገድ በፌስቡክ ጎዳና ሳይገታው ተራራ ሳይገድበው ድንበር እውቀት ይሻገር ዘንድ በተከፈተው በር የተከፋፈልነው ድንቁርናን ነበር። አንዱንም ሳንይዘው ሁሉም አመለጠን ወይ ከሰማይ ጥበብ ወይ ካለም መሰልጠን ወይ ካገር ይሉኝታ ወይ ከባህል ውበት ከእናት አባት ምግባር ካንዱም የለንበት ባልታረመ ቁጣ ባልተገራ አንደበት ንጹህ ግድግዳ ላይ ስንለቀልቅ ጭቃ ይሄን በመሰለው የሰለጠነቃ ድንቁርና አገኖ ይሆናል አለቃ ይጋልባል በቃ እውቀት ባልዘለቀው የውር ድንብር ሲቃ ጫዋነት በራቀው ያልታረመ አንደበት ኋላ ቀርነትን ተከፋፈልንበት ከሊቅ እስከ ደቂቅ እንደ ማበር ጽዋ እንደ ጸበል ጸዲቅ ሁሉ ሲዳረሳት ሁሉ ሲቃመሳት ካልተጣደበት ድስት ካልተያዘሳት ካልጋለ ምድጃ እየገነፈለ አገር በሌለበት አገር ይያዝ ካለ እፈራለሁ እንጂ እንዴት ነው ማልፈራ ምን ብዬ ገጥማለሁ ሙግታ ተካራ አውቃለሁኝ ከሚል አለማወቅ ጋራ በፌስቡክ ሜዳ እንደው የማይደርስ ይደርሳል ጥንት የሞተው ሻ ዛሬም ይናከሳል ስድብ እንደ እግዚአብሔር ሸፍጥ እንደ መለኮት በሚመለክበት የታመነ መስኮት የሌለ ጦርነት እየተከፈተ በኔስም እንደኔ ባንተስም እንዳንተ ያልተናገርነውን እየለፈለፈ ስልጣኔ በእኛ ቆሌው ተገፈፈ ሰማያዊነትም እንደ ቀልድ አለፈ ከመቅደሱም ትልቅ ካውደ ምረት ታዛው ከመስጊዱም ይልቅ አላህ ከሚገዛው ሳያ የሚያምነውን ታገኛለህ እዛው ፌስቡክ ላይ ነውና አማኝ የሚበዛው። ምን ይባላል አሁን ይሄ እኛ ነገር ፈጣሪ ያለውን ለማመን መቸገር ፌስቡክ ያወራውን ለማስቸገር ማመን እንዴት ተሳካልን በዚህ ስልጡን ዘመን አቅም አለን ብለን በድንቁርና አቅም ፌስቡክ ላይ ተተክለን ወሬ ስንለቃቅም አርቆ ማሰብም አስቦ መራቅም የት ደረሱ ካልከኝ ፌስቡክን አታውቅም ለምን እንዴት መቼ ተብሎ አይጠየቅም ዝም ብሎ ማመን ነው እንዲያው በደፈና ሳያዩ የሚያምኑ ብዙ ናቸውና። ባያመንም ከቶ ብንሆንም ጤነኛ እኛን የለከፈን የፌስቡክ መጋኛ ታማችኋል ካለን ህሙማን ነን እኛ ምን ጤንነት አለ ሰው ከፌስቡክ መስኮት አይኑን ከተከለ መታመም ምንድን ነው እግዚአብሔር ሆኖ ገዳይ ራሱ ፌስቡክ ነው ባልተሳበቃታ ማንንም ባልተኮሰው እንደ ቀላል ነገር ይሞታል ብዙ ሰው የገዛ ሞትህን ታየዋለህ አንተም rest in peace ተብሎ ፎቶ ላይ ሲታተም እንግዲህ ሟች ሲሄድ አይልም ደህናዋሉ አንተም እንደዋዛ ሞት ቀደመህ አሉ ምኑን ነግራለሁ ከዚያ በኋላማ አንዱ ባለንጀራ ሞትህን የሰማ መቼም እሱ ሞቷል ባይሆን ባለቤቱ ስልኩን ትይዛለች በመትል ግምቱ ያላንዳሽ ማመንታት
ስልክ ላይ ደውሎ በጉጉስ ይጠብቅ የሚስትህን ሃሎ ፍጹም ያልጠበቀው ያንተ ድምጽ ተሰምቶት ከፍራቱ ብዛት ሃይማኖቱ ጠፍቶት በስማም ቢስሚላህ በኢየሱስም ብሎ ባንተ ጣዕረ ሞት ሰይጣን ተመስሎ እንዳዋራው ሲያምን ሟችነት ብቻ መች ሰይጣን መባል ጭምር እንዴት እንደማይመች እንዴት እንደሚቀፍ ታያለ በተግባር ስትተዋወቀው ሞትን በግንባር አስበው እንግዲህ መልካሙን ሰው አንተን ሰይጣን ስናረግህ ከሰው ተራውጥተን ያ ቀንደኛው ሰይጣን ልክ እንደ መለኮት መቅደሰ ፌስቡክ ላይ በከፈተው መስኮት ውርደት በሌለበት ተዋርደሃል ካለ ለምን መቼ የት ጋ እንዴት ሊሆን ቻለ ብሎም አይመራመር ኋላ ቀር ጭንቅላት ዙሪያውን ተከቦ ባልነበረ ጠላት ምንም ደም በሌለው ደማልባ ደም ፍላት ኋላ ቀርነቱን ይጋልባል በቃ ፌስቡክ በተባለ የሰለጠነቃ ጥቃቱን ሲሰማ ሞቱ ሲታሰበው ቁጭት እንደሳማ የለበለበው አገር ያስ ካለ ማን ዳፍሮ ሊናገር ተይዞ እንደማያቅ አገር በዚህ ነገር የፌስቡክ መጋኛ የመታው ገራገር ሰዓት ሞት ግደል ሲባል ሳትቀደም ቀደም ያልነካውን ነክቶ ሊያረገው ደም በደም ወደ ነገር በሮ ወደ መገዳደል ገባኝ ሲል ደምብሮ በገባበት ገደል ግልቢያው ሲደመደም እና ያለን ገና መታለል የማይወድ ብዙ ድንቁርና አራዳ ልሁን ሲል ይሸወዳልና አመሰግናለሁ።